Hello, እንደምናችሁ ውድ የአስኳላ አካዳሚ ተከታታዮች እንደምከረማችሁ። ዛሬ አዲስ ቻፕተር ነው የምንጀምረው። ቻፕተር 5 ኢንፎርማል fallacies yes ስለዚህ ኢንፎርማል ፋላሲ የሚባሉት እነማን ናቸው? ፋላሲ ስንት አይነት ፋላሲ ምንድነው? ስንት አይነት ፋላሲዎች አሉ? በእነዛ ፋላሲዎች ውስጥስ ምን አይነት ፋላሲዎች አሉ? ፋላሲ የምንለውስ ምን አይነት ኬዝ ሲፈጠር ነው የሚለው ነገር በደንብ የምንዳስስ ይሆናል ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁ ቆዩ ዘንድ በአክብሮት እጠይቃለሁኝ። Let us go. Chapter 5 Informal fallacies means informal ካለ ሌላ ፎርማል ያለም አለ ማለት ነው አይደል? fallacies አላለም ሲበዙ ማለት ነው። ፋላሲ አንድ ሲሆን ብቻ ሲሆን ነው fallacies ሲበዙ ማለት ነው። ስለዚህ ኢንፎርማል ካለ ሌላም ታይፕ አለው ማለት ነው ፋላሲ። ሶ ቻፕተር ኦቨርቪው በደንብ ስለሚያስረዳ ነው ዛሬ ላይ አሁን በዚህ ቪዲዮ ሞር ፎከስ ማድረግ ያለብን እዚህ ላይ ምክንያቱም ከዚህ በኋላ ያሉት የቻፕተሩ ኮርሶች የቻፕተሩ አካላቶች በሙሉ እዚህ ቻፕተር ኦቨርቪው ላይ የተንጠለጠሉ ናቸውና እነዚህን በደንብ እንረዳ ይገባል። we have seen in chapter 2 yes በቻፕተር 2 ላይ ያየናቸው ነገሮች አሉ። an argument can be good or bad ሊሆን ይችላል። ለአርጊመንት ጥሩም ሊሆን ይችላል ጥሩም ላይሆን ይችላል depending on the relationship yes between the premises and a conclusion. ስለዚህ በፐርሚሱና በኮንክሉዥኑ ግንኙነት ወይም ደግሞ በሁለቱ በሚኖራቸው መስተጋብር አርጊመንቱ ጥሩም መጥፎም ሊሆን ይችላል ማለት ነው። ሶ ፐርሚስ ምንድነው? ኮንክሉዥን ምንድነው? ፐርሚስ ማለት መጀመሪያ የምናገኘው ውጤት ነው። ፎር ኤግዛምፕል ከዚህ በኋላ የምናያቸው ነገሮች አሉ። ኦኬ ፐርሚሶቹ የሚሰጡን የመጀመሪያ ቫልዩዎች ናቸው። መጨረሻ ላይ ኮንክሉዥን ደግሞ እነሱን ተጠቅመን መጨረሻ የምናገኘው ውጤት ማለት ነው። ኮንክሉዥን ጀስት በማስም እንደምንረዳው ታች ላይ ማስ 10 ሎጂክ ላይ ስንማር ባለው መሰረት በዚህ መውሰድ እንችላለን ማለት ነው። an argument is good የምንለው and argument as far as it meets all what the general criteria for a good argument. ስለዚህ ለአርጊመንት አንድ አርጊመንት ጥሩ አርጊመንት ነው ለመባል የሚያስፈልገው ጀነራል ክራይቴሪያ እንዳለው በቻፕተር 2 በደንብ አይተናል። ስለዚህ እነዛን የሚያሟላ ከሆነ ያ አርጊመንት is a good argument. if however it fails የማያሟላ ከሆነ ደግሞ or violates them እነዛን የሚጥስ ከሆነ it becomes what bad argument. yes ይህን bad argument ነው። እነዛን ክራይቴሪያዎች የሚጥስ ከሆነ በፐርሚሱና ኮንክሉዥኑ መካከል ያለው ግንኙነት ልክ ባድ ግንኙነት ከሆነ ያላቸው we call it fallacious. a fallacy is ስለዚህ አሁን አንድ ነገር ለየን ማለት ነው። አርጊመንት ሁለት አይነት አርጊመንቶች አሉ። ጉድ አርጊመንት ባድ አርጊመንት yes based on በምንድነው ቤዝድ ያደረግነው ወይ ዲፔንድ የምናደርገው በፐርሚሱና በኮንክሉዥኑ በሚኖራቸው ግንኙነት ሪሌሽንሺፕ. so good argument የምንለው all the good criteria ለጉድ አርጊመንት የተቀመጠውን ጀነራል ክራይቴሪያ ካሟላ ነው። ባድ የምንለው ደግሞ ያን የማያሟላ ከሆነ ስለዚህ good criteria ለጉድ ክራይቴሪያ ተብሎ የተቀመጡ ነገሮችን የማያሟላ አርጊመንት ከሆነ ያ አርጊመንት ምን ይባላል? fallacious እንለዋለን ወይም ደግሞ በሲንግል ሲሆን fallacy. so a fallacy is therefore a defect in argument. ስለዚህ በአርጊመንት ላይ ያለ ምንድነው? ዲፌክት ነው or mistake frequently committed in reasoning. ስለዚህ reasoning ላይ ሁሉ ጊዜም የሚፈጠር ሚስቴክ ነው ማለት ነው። ይህን በቀላሉ ለመረዳት ብዙ ጊዜኛ የምንናገራቸው ነገሮች አሉ። ህጸጽ በአማርኛው ፋላሲ ማለት ህጸጽ ማለት ነው። በደንብ እንዳው የአማርኛው ቃል ይገልጸዋል። ምክንያቱም በየቀኑ ከሰዎች ጋር በሚኖረን ግንኙነት የምንነጋገራቸው ንግግሮች ህጸጽ አለበት የምንላቸው ንግግሮች አሉ። ልክ ሳይመጡ ወይም ደግሞ አንድ ሰው ጀስት የሆነ ጥፋት አጥፍቶ ለዛ ጥፋት ሲያስረዳ መሃል ላይ የሆነ ነገር ከሳተ አይ ይሄ ንግግር ህጸጽ አለው ይባላል። yes ምክንያቱም ያን ኮንክሉዥኑን ያጠፋውን ጥፋት ለማካካስ የሚናገረው ንግግር ውስጥ ምን ስላለ ማለት ነው? ስህተት ስላለ። ስለዚህ በዛ ሴንስ በደንብ ማየት ይገባናል ማለት ነው። ስለዚህ ሚስቴክ ነው ወይ ዲፌክት ኢን an argument that consists in something other than merely what false premise. yes ስለዚህ merely false premise ስለሆነ ያ ነገር ግን ምንድነው ማለት ነው? አርጊመንቱ ዲፌክት ይዟል። It can be committed in many ways, but usually it involves
ሁለት አይነት ኬዞች አሉ a mistake in reasoning ስለዚህ ምክንያታዊነት ስናደርገው ላይ ኮንክሉዥኑን ለማምጣት በመናረጋው ምክንያቶች ወይም ደግሞ ሪዝኒንጉ ሚስቴክ ካለ ወይም the creation of some illusion that makes a bad argument appear good yes በሁለት አይነት መንገድ ምን ይፈጠራል ማለት ነው ይሄ ፋላሲ ይፈጠራል ማለት ነው የመጀመሪያው የሚፈጠርበት ግን ሚስቴክ ኢን ሪዝኒንግ ነው በሪዝኒንጉ በመንሰጠው ምክንያት ወይም ደግሞ ሪዝኑ ሲጀመር የምንሰጠው ሚስቴክ ሲኖረው አንድ ህጸጽ አለው ለምሳሌ ቅድም ያልኳችሁ ማለት ነው ኦኬ እኔ ያጠፋሁኝ የሆነ ጥፋት ያን ጥፋት ለማባባል ስለ የምናገራቸው የማሳመኛ ምክንያቶች አሉ እነዛ ልክ የምሰጣቸው ልክ ትክክለኛ ካልሆኑ that is mistake in reasoning አለ so fallacy ነው or the creation of some illusions that makes a bad argument appear good yes አንዳንድ ጊዜ አርጊውመንቱ ራሱ ጥሩ መስሎ እንዲታይ ማድረግ ማለት ነው ኢሉዥን እንደምናውቀው ዝም ብሎ የሌለ ነገር ግን እንዳለ ሆኖ የሚታየን ማለት ነው ኢሉዥን መፍጠር ስለዚህ በእነዚህ በሁለት አይነት መንገዶች ፋላሲ ኮሚትድ ይሆናል ማለት ነው that is a fallacy is often committed because of the problem in reasoning process or the form of the argument yes argument በቃ bad argument ነው bad argument ነው ይያለ ግን ፎርሙን የሆነ illusion በመፍጠር good argument ነው እንዲቀርብ ማድረግ ማለት ነው or ወይንም defects in the content of the statement this statement ላይ አጠቃላይ ወይም ደግሞ ፐርሚሱ ላይ ኮንክሉዥን ላይ ምን ሊኖር ይችላል ዲፌክት ሊኖር ይችላል ማለት ነው ያፈነገጠ ነገር ዲቤት ያደርገ ከትክክለኛው መጓዝ ከነበረበት ወይም ደግሞ መጀመሪያ ላይ ዲፋይን ካረግናቸው ነገሮች ለየት ያለ እንከን ጉድለት ካለበት ኮንክሉዥኑም ሆነ ፐርሚሱ አርጊም አሁን ፋላሲ ይፈጠራል ማለት ነው for that matter both deductive and inductive arguments may contain fallacies ስለዚህ deductive and inductive ሁለቱም ሊይዙ ይችላሉ as you know deductive means from German general to simple inductive means from simple to general depending on the kind of the problems or defects they contain the problem or defects that make the fallacies ባደረጋቸው arguments may commit what a formal or informal or an informal fallacy ስለዚህ መጀመሪያ ላይ እንዳየነው informal fallacy ሲል ምን አለ ማለት ነው formal fallacy አለ ስለዚህ የሚፈጠርባቸው ነገሮች አርጊውመንቱ ጥሩ አርጊውመንት እንዲመስል ወይም ደግሞ ሪዝኒንግ ላይ ተሳት ካለ ነው ያ ነገር የሚፈጠረው ፋላሲ የሚፈጠረው ብለናል yes ስለዚህ ዲፌክት በያዘው ኮንተንት በምን አይነት ችግር ነው ይሄ ፋላሲ ሆኖ በሚለው በምን ከፍላቸዋለን በሁለት አይነት ፎርማል or uninformal fallacy ብለን ከፍላቸዋለን ማለት ነው ፋላሲውን የያዙትን ችግር as a result they are often grouped into two what formal fallacies and informal fallacies if an argument contains structural defect or problem or violates the standard form of a good argument because of that it commits a formal fallacy yes ለምሳሌ structure አለው and good argument ነው ለመባል የሚከተላቸው መከተል ያለበት ስትራክቸሮች ስታንዳርድ ፎርሞች አሉ እነዛ ስታንዳርድ ፎርሞች ሳይከተል የሚፈጠር ፋላሲ አለ ህጸጽ አለ ያ ፋላሲ ምን እንለዋለን ፎርማል fallacy እንለዋለን because በስትራክቸር ምክንያት የተፈጠረ ስለሆነ ማለት ነው because the defect that causes it is structural because structural ስለሆነ ማለት ነው a formal fallacy may be identified through mere inspection in the form or structure of fallacy ስለዚህ በቀላሉ ልናገኘው እንችላለን so structure አይተን የምናገኝ for example structure ስንል በቀላሉ ለመረዳት ያክል በእንግሊዘኛ ወይም ደግሞ በአማርኛ ሴንቴንስ ላይ structure አለ አይደል እንዴ ሴንቴንስ structure ካለው የቴክኒካል ፎርማል ነው ኢንፎርማል ነው የሚለው በደንብ ያሳየናል for example I is very clever ብል I is ነው ያልኩት ስለዚህ ማንኛውም ሰው merely inspection ማድረግ ይችላል so identify ማድረግ ይችላል ችግሩን ማለት ነው because ምንድነው ይሄ structural ችግር ስለሆነ ማለት ነው I is ነው አም ማለት የነበረብኝ ምንድነው ያልኩት ማለት ነው is ነው ያልኩት so
structural ስንልም argument good structure ነው እንዲባል ወይም ደግሞ ስታንዳርዶች አሉት structural የሆኑ structure የሆኑ ስታንዳርድ ፎርሞች አሉት እነዛን የማያሟላ ከሆነ what we call a formal fallacy fallacies of this are found by what deductive arguments that have identifiable form ስለዚህ በidentifiable form ነው የምናገኘው ላይ ነው deductive argument ነው እንግዲህ deductive እና inductive ማለት ምንድናቸው የሚለው ከዚህ በፊት አይተናል yes deductive የምንለው ከትልቅ ነገር ከጀነራል ተነስቶ ወደ ስፔሲፊክ የሚሄድ ነው inductive የምንለው ደግሞ ከስፔሲፊክ ወደ ጀነራል የሚሄድ ነው የሚጓዝ argument እንደሆነ አይተናል if however the defect of a certain argument goes far beyond a structural problem and attacks the very content of the argument then that particular argument commits what informal fallacy the defect of a certain argument goes far beyond a structural problem yes and attacks the very content of the argument ስለዚህ እዚህ ጋር ሁለት ልንጠነቀቃቸው የሚገቡት formal structural problem ነው yes በአርጊመንቱ ላይ ያለ structural problem ነው ኢንፎርማል ስንል ግን በኮንተንቱ ነው structural problem ሳይሆን ኮንተንቱ ውስጥ ላይ በያዘው አርጊመንቱን ራሱ ፓርቲኩላር አርጊመንቱ የአርጊመንት ኮንተንቱን ነው የምናየው ስለዚህ ስህተቱ ወይም ደግሞ አታክ የተደረገው ኮንተንቱ ላይ ከሆነ ከያዘው አርጊመንት ከያዘው ኮንተንት ከሆነ that is informal fallacy because they have the ability to hide their true argumentative forms informal fallacies cannot be identified through by inspection in the structure of an argument ስለዚህ እንደ formal fallacy structural ላይ ስላልሆነ በቀላሉ ኢንስፔክት ማድረግ አንችልም ግን ምንድነው ማለት ነው ይሄኛው ሞር ኮንተንቱ ላይ ነው በቃ አታክ ያደረገው ከዛም ተጨማሪ እነዚህ ራሱ አርጊመንቱ ምን የማድረግ ባህሪ ያለው እነዚህ ኢንፎርማል ፋላሲዎች true identity-ውን ይደብቃሉ ማለት ነው yes they have the ability to hide what their true argumentative forms የመደበቅ ባህሪ ስላላቸው በቀላሉ አናገኛቸው ማለት ነው only a detailed analysis to be applied on the content of an argument can reveal the source of the problem yes ላይ formal fallacy የተቀመጠ ስታንዳርድ ፎርም ያን የሚጥስ ከሆነ በቀላሉ ማግኘት እንችላለን እዚህኛው ጋር ግን ምንድነው ራሳቸውን ሃይድ የማድረግ ነገር አለ ምክንያቱም ኮንተንቱ ላይ ነው ያለው ችግሩ ህፃዙ ኮንተንቱ ላይ ስለሆነ እዚህኛው ኢንፎርማል ፋላሲ በጣም ከበድላል ማለት ነው በቀላሉ የምናገኘው አይደለም አሁን ላይ የምናየው እነዚህ ኢንፎርማል ፋላሲዎች እነማን ናቸው የሚለው በደንብ የምናየው ማለት ነው በዚህኛው ቻፕተር so ተማሪዎች ያው እንድታቋቸው የሚጠበቁ ነገሮች አሉ እዚህ ጋር የተዘረዘሩ ነገሮች ማለት ነው ቀጥታ ወደ fallacy in general lesson 1 fallacy is generally defined as a deficiency or logical problem that occurs in an argument for various reasons the deficiency ነው yes እጥረት ወይም ደግሞ logical problem ነው other than merely what false premises ስለዚህ ፐርሚሱ ፎልስ ሊሆን ይችላል አሁን እኛ ያወራን ያለነው ከዛ ውጭ ያሉ ነገሮች ናቸው yes እንዳየነው ቅድም structural problem ወይም ደግሞ ኮንተንቱ ላይ ችግር ካለ ነው ከያዘው ኮንተንት structural ከሆነ formal fallacy ነው yes ኮንተንቱ ላይ ደግሞ አታክ የሚደረግ ወይም ደግሞ ዲፊሺየንሲ ዲፌክት ኮንተንቱ ላይ ካለ ደግሞ ኢንፎርማል ነው ስለዚህ ስለ ፎልስ ፐርሚስ ሳይሆን እያወራን ያለውን ከዛ ውጭ ስላሉ ሪዝኖች ነው fallacy it can be considered ስናደርግ fallacy ከፎልስ ፐርሚስ ውጭ ባሉ ነገሮች ማሰብ ይጠበቅብናል ማለት በእነዚህ በሁሉ structural and content it can be committed in different forms depending on the particular defect of an argument yes በተለያዩ መንገድ ሊፈጠሩ ይችላሉ ማለት ነው in this lesson we will discuss fallacy in general the general meaning of fallacy the formal and informal types of fallacies እነዚህን የምናየው ማለት ነው lesson objectives you are expected to be now the meaning of fallacy and differentiate formal and informal fallacies so እዚህ ጋር ማወቅ እንችላለን ማለት ነው ከላይ በ chapter overview fallacy ማለት the defect in an argument ነው yes formal fallacy የምንለው the defect ወይም ደግሞ deviate from the general standards ከgeneral standard deviate ማድረግ ነው informal fallacies ነው ደግሞ attack ወይም deviate from its content ከኮንተንቱ ላይ ያለ ችግር ወይም ደግሞ deficiency እጥረት ሲኖር ነው ይሄን
fallacy informal fallacies የምንለው ማለት ነው ያ the meaning of fallacy አለ dear learner the word fallacy is a general term that refers to a logical defect yes logical defect or flaw or fault that a certain argument exhibits in structural arrangement or reasoning process or what in the content of its statements used as premise or a conclusion for various reasons other than merely forced premise እዚህ ጋር ትንሽ ሊያወዛግበን የሚችል ነገር እቺ ቃላቶች ናቸው yes እዚህ ሎጂክ ስንል sorry fallacy ስንል general refer የሚያደርገው logical defect ነው yes ወይም fault ነው ምን argument ውስጥ ያለ fault ነው እንዴት ነው ያ fault ምን አይነት fault ነው structural arrangement fault ሊኖር ይችላል or reasoning process ላይ fault ሊኖር ይችላል yes እነዚህ informal ናቸው or in the content of its statement ስለዚህ በያዘው ስቴትመንቱ በያዘው ኮንተንቱ used as premises or conclusion እንደ ፐርሚስ እና ኮንክሉዥን የተጠቀምናቸው ስቴትመንቶች አሉ እነዛ ስቴትመንቶች ላይ በሚፈጠር ዲፌክት የሚፈጠር ምን አለ ፋላሲ አለ ኢንፎርማል ፋላሲ አለ ነው ማለት ነው ሶ እዚህ ጋር እና የሚገባው በሁለቱ መካከል ስቴትመንቱ ነው አሁን ስቴትመንቱ ላይ ያለ ችግር ነው ፐርሚስ ስንል እዚህ ጋር ፎልስ ፐርሚስ ነው አሁን ፐርሚስ ፎልስ ሊሆን ይችላል አሁን ለምን ፎልስ ሆነ አይደለም የኛ ጥያቄ yes ለምን ፎልስ ሆነ ሳይሆን እዚህ ጋር ፋላሲ ሊያደርገው ያስቻለው ፐርሚሱ ያዘው ፎልስም ይሁን ትሩ ችግር አለበት ኮንተንቱ ዲፌክት አለበት yes የአርጊመንትን ፎርም ያሟላልን የሚታይ ምናለው ስቴትመንቱ ያዘው ዲፌክት አለ ያን ዲፌክት ነው እንጂ ፐርሚሱ ትሩ ነው ፎልስ ነው የሚል ነገር አይደለም ወራሱ መሄድ አይተበቅባችሁ ማለት ነው ስለዚህ ፎልስ ፐርሚስ ስለሆነ አይደለም ምንድነው በፐርሚሽንና በኮንክሉዥን የያዛቸው ስቴትመንቶች ኮንተንቱ በራሱ ምን ስላለበት ነው ዲፌክት ስላለበት ነው ማለት ነው ሶ ከዚህ አንፃር እንረዳው ይገባል ማለት ነው in general it is a violation of standard argumentative rules or criteria yes ጠቅልል ስናደርገው standard argumentative rule ወይም ደግሞ criteria አለ general standards እነሱን violate ማድረግ ነው let's take moment now and see the standard criteria or rules of a good argument before proceed to the detailed discussion of fallacies yes what are the standard rules of a good argument እዚጋ ከላይ ያየነው ነገር አለ አርጊመንቶች ለታይም good argument ወይም bad argument አለ good argument የምንለው ክራይቴሪያ ስታንዳርድ አርጊመንታቲቭ ሩል ወይም ደግሞ ክራይቴሪያ አለ ስታንዳርድ ፎርም ያን ፎርሞች ያሟላ ከሆነ it is a good argument ነው ያን ፎርም የማያሟላ ከሆነ ደግሞ it is we call it bad argument so good argument የምንለው ስታንዳርዶቹ ምንድናቸው yes general standard አለው ብለናል እነዛ ስታንዳርዶች ምንድናቸው የሚለው በዚህ እናያለን ማለት ነው there are four general criteria of a good argument አንድ argument good argument ነው ለማለት አራት general criteriaዎች አሉ which specifically evaluates yet the relevance acceptability sufficiency and repeatability of the premises እዚህ ምንድነው እነዚህ ክራይቴሪያዎች ኢቫሉዌት የሚያደርጉልን ፐርሚሱን ነው የፐርሚሱን ምን እያንዳንዱን ስለምናይ ማለት ነው ሪሊቫንሱ yes acceptability ተቀባይነቱን እያንዳንዱ ነገር የምናይ ይሆናል ማለት ነው so a good argument must have premises permission or that are relevant to the truth of the conclusion የሆኑ ጠቃሚ የሆኑ ማለት ነው yes relevant ስንል ያን ስለሆነ ማለት ነው ኦኬ ስለዚህ ሪሌቫንት ነው በኮኔክሽን መካከል ምንም አይነት ኢሹ የሌለ ማለት ነው ፐርሚሱ ሪሌቫንት ነው እዚህ ጋር እንዳየ ነው ሪሌቫንስ ነው አግባብ የሆነ ግንኙነት ያለው ነው ከሚነገረው ነገር ጋር yes ለዚህ ጋር እያንዳንዱ የምናያቸው ወይም ደግሞ ለኮንክሉዥኑ የተሰጡን ፐርሚሶች አርጊመንቱ ላይ ያሉ ፐርሚሶች
አግባብ የሆነ ማለት አግባብ የሆነ ግንኙነት ያለው ከምን ጋር ከሚነገረው ነገር አሁን ካለው እውነታ ጋር አግባብ የሆነ ነገር አለው ብለን ቸክ ማድረግ አለብን ማለት ነው። ያን ቸክ አድርገን ያ ነገር ካለ ፐርሚሱ አግባብነት ያለው ነው ካለ ኢትስ ጉድ አርጊውመንት አንዱን ከአራት ውስጥ አንዱን ጉድ አርጊውመንት ክራይቴሪያን አሟልቷል ማለት ነው ቱ ዘ ትሩዝ። ስለዚህ ከማንኛው ጋር ነው ስንል ከትሩዝ ጋር ነው። ሪሌቫንት ስንል ሪሌቫንት ሶ ትሩዝ ኦፍ ዘ ኮንክሉዥን። ስለዚህ እነዚህ ግን ሞር ፎከስ ያደርጉት ምን ላይ ነው ማለት ነው? የመጀመሪያው ከፐርሚሱ ላይ ነው። acceptable to a logical person together contains sufficient grounds for the truth of the conclusion. yes ተቀባይነት ሎጂካል ፐርሰን በደንብ ሪዝን ለሚያደርግ ሰው ያ የምንናገረው ፐርሚሶች ምን መሆን አለባቸው ማለት ነው? ተቀባይነት ሊኖራቸው ይገባል። ከዛም ተጨማሪ ሶስተኛው ደግሞ sufficiency ነው። sufficiency የሆነ ground for the truth of the conclusion ምን መያዝ አለባቸው ማለት ነው? በደንብ መሰረት መያዝ አለበት። መሰረት መያዝ አለበት ስንል የምንናገራቸው ነገሮች እያንዳንዳቸው ምን ይሆኑ መሆን አለባቸው ማለት ነው? በደንብ የተጠናከሩ እርግጠኛ የሆንባቸው ሊሆኑ ይገባሉ ማለት ነው። the fourth anticipate and provide an effective rebuttal to all reasonable challenges to the argument or to the position supported by it. The anticipate and provide an effective rebuttal. ስለዚህ የሆነ የምንናገረው ነገሮች ሪቢት ማለት ሐሰቱን ማረጋገጥ እንደማለት ወይም ደግሞ ኤቪደንስ ማቅረብ ማለት ነው። ስለዚህ ለእያንዳንዱ ለምናቀርባቸው አርጊውመንቶች ቻሌንጆቻችን ምን ማድረግ አለብን? ሪዝኖችን ማቅረብ አለብን ማለት ነው። ኤቪደንሱን ወይም ደግሞ ፕሩፍ ማድረግ ይጠበቅብናል። ሶ እነዚህ አንድ አርጊውመንት ጉድ አርጊውመንት ነው እንድንል የሚያስችሉን ነገሮች ናቸው ማለት ነው። አራቱ ክራይቴሪያ እነዚህን ይመስላሉ። okay a premise is irrelevant if its acceptance provides some reason to believe. ከነገሩ ጋር የሚሄድ ነው የማይሄድ ነው ከትሩዝ ቫልዩ ጋር ይሄዳን አይሄድም የምንለው መጀመሪያ ምን አለ ማለት ነው? ለሚነገረው ሰው ያ ፐርሚስ ተቀባይነት መኖር ይገባዋል ወይም ደግሞ ተቀባይነት ሊኖር ይገባል። count in favor of or make a difference to the truth or falsity of the conclusion. yes accept and provide some reason to believe. ስለዚህ ለማመን የሆነ ተቀባይነት ከሚነገረው ነገር ጋር ተጨባጭ ሊሆን ይገባል። ሪሌቫንት ነው ስንል ኦኬ የምንናገረው ነገር to the truth of the conclusion መጨረሻ ላይ ለምን ማሳመን ለምንፈልገው ነገር ይሄዳል ወይ አብሮ የሚሄድ ነገር ነው ወይ ኦኬ ማንኛውም ሰው ሊያረጋግጥ የሚችል ነገር ነው ወይ? እነዚህ ነገሮች በደንብ እናስተውል ይገባል። ይሄን ነው ሪሌቫንት የምንለው ማለት ነው። otherwise it is irrelevant ለያ ካልሆነ ስለዚህ ለመቀበል የማንችለው ለአምነን ሪዝኑን አምነን ልንቀበል የማንችለው ከሆነ ወይም ደግሞ ኮንክሉዥኑን በኮንክሉዥኑ መካከል ያለውን ትሩዝና ፎልሲ ልንለይ የማንችለው ከሆነ it is irrelevant ነው። a premise is acceptable የምንለው if it is a reason no okay that skeptic is likely to accept or that a rational person is out to accept or agree on. ተቀባይነት ራሽናል የሆነ ምክንያታዊ የሆነ ፐርሰንት ሊቀበለው የሚችል ሊስማማበት የሚችል ነገር ሲሆን acceptable ይባላል ማለት ነው። however an argument may not be good ጥሩ ላይሆን ይችላል even though its premises may be relevant and acceptable. ስለዚህ አርጊውመንቱ እንዳጠቃላይ ጥሩ ላይሆን ይችላል ግን relevant yes ከሚነገረው ነገር ጋር አብሮ ሊሄድ የሚችል ጠቃሚ የሆነ ሊሆን ይችላል ወይም ደግሞ በራሽናል በሆኑ ሰዎች አክሴፕታንስ ሊኖር ይችል ይሆናል ግን ምን አይደለም ጥሩ አይደለም unless ምን ካላለ they contain sufficient enough in number kind and weight. ስለዚህ ሌላ የምንጠበቅበት እነዚህ አራቱ በጣም ወሳኞች ስለሆኑ ማለት ነው። relevant and acceptable ሆኖ ስለሆነ ብቻ ይህ አርጊውመንቱ ጉድ አርጊውመንት ነው አንለውም። ሌላ ምን መያዝ አለበት? sufficiency በምን በኩል ነው sufficient መሆን ያለበት? በነምበር በኩል yes በካይንድ በዌት በሁሉም እነዚህ በሶስቱ ነገሮች በሙሉ የምንሰጥ ፐርሚሳችን ምን መሆን አለበት? sufficient መሆን አለበት፣ ብቁ መሆን አለበት፣ በቂ መሆን አለበት። ከዛ ውጭ relevant እና acceptable ስለሆነ
የሆነ ሰው ስለተቀበለው ለማመን ደግሞ acceptable acceptance ፕሮቫይድ ስለማድረግ some reason ስለቻልና ብቻ ፐርሚሱ ጉድ አይደለም ወይ ደግሞ አርጊውመንቱ ጉድ ነው ልንለው አይችልም ስለዚህ sufficient enough መሆን አለበት በነምበር kind and weight ማለት ነው finally a good argument should also provide an effective what rebuttal which means refutation or disprove ማረጋገጥ yes proof የሆነ ነገር አለ እንደገና proof ልናደርገው ይገባል ማለት ነው በሁሉም ነገር ላይ በቂ ከሆነ yes relevant ከሆነ acceptable ከሆነ sufficient ከሆነ በኋላ ምን ማቅረብ አለበት ኢፌክቲቭ የሆነ ዲስፕሩቭ ኦኬ ይሄ የማይሆነው በዚህ ምክንያት ነው ይሄ የሆነው ደግሞ በዚህ ምክንያት ነው ያን ነገር መጀመሪያ እኛ ከሰጠነው ነገር ምን ዲስፕሩቭ ማድረግ አለበት ፕሩቭ ሆኖን እንደ ዲስ yes ከስተቃራኒ ማለት ነው ይተበቅበታል ማለት ነው ሐሰትነቱን ማረጋገጥ አሁን ፕሩፍ ስናረግ እውነቱነቱን ነው ሞር የምናረጋግጠው yes ዲስፕሩቭ ሲሆን ግን ሐሰትነቱን ማረጋገጥ ይተበቅብናል ማለት ነው ስለዚህ በእነዚህ አራት መንገዶች ነው good argument good argument እንለው የምንችልባቸው ክራይቴሪያዎች ማለት ነው otherwise it is not a good argument which means a bad argument so it has fallacy to the strong arguments against one's conclusion yes provide ስለዚህ disprove የምናቀርበው የት ጋር ነው ለማን ነው conclusion ነው and also perhaps to the strongest arguments in support of the alternative position therefore fallacy is the violation of one or more of this criteria of good argument ስለዚህ ከነዚህ ከአራቱ ክራይቴሪያዎች አንዱን ክራይቴሪያ ራሱ ካጣሰ ያ አርጊውመንት fallacy ነው ማለት ነው that is an argument is good that is an argument is good as far as it meets all the general criteria set for a good argument ስለዚህ እነዚህ relevant acceptable sufficient ground and effective rebuttal የተቀመጡትን በሙሉ የሚያሟላ ከሆነ we call it is a good argument because ሁሉን ማሟልቷል ማለት ነው ግን even አንዱ ራሱ የሚስት ከሆነ even it is relevant acceptable or relevant ካልሆነ ወይም ደግሞ sufficient ground እነዚህ relevant እና acceptable or sufficient ground ከሌለው እነዚህ ሶስቱን ማሟልቶ ግን ዲስፕሩቭ ማድረግ የማይችል ከሆነ ሐሰትነቱን ማረጋገጥ የማይችል ከሆነ good argument ልንለው አንችልም ማለት ነው and hence commits no fallacy ስለዚህ ሁሉንም የሚያሟላ ከሆነ ምንም አይነት fallacy የለውም ማለት ነው it however becomes bad ካልሆነ ግን yes because it's if it violates any of them hence fallacious እንለዋለን ማለት ነው fallacious can be committed in many ways but usually it involves either a mistaken reasoning or the creation of what illusion that makes a bad argument appear good ስለዚህ እነዛን አራቱን ነገሮች የጣሰ አራቱን መርሆች ክራይቴሪያዎች የጣሰ ሆኖ ይያለ ግን እንዳልጣሰ ሆኖ በኢሉዥን ደግሞ አስመስሎ ማለት ነው አስመስሎ ማቅረብ በዚህ ምክንያት የሚከሰስ ሲሆን ወይም ደግሞ ሪዝኒንግ ላይ አጠቃላይ ሚስቴክ ሲኖር በእነዚህ በሁለቱም መንገድ ፋላሲ ይፈጠራል ማለት ነው they are often committed because of the problem in the reasoning process or the form of the argument yes structural form አላቸው በእነሱ or the defect in the content of the statement used as premise or a conclusion for that matter both deductive and inductive argument may contain fallacies ስለዚህ ሁለቱም እንግዲህ እንደሚይዙ አይተናል ማለት ነው more easily deductive ላይ easily detected እንደምናደርገው yes inductive ላይ it is difficult እንደሆነም ጭምር ከዚህ በፊት አይተናል ማለት ነው if they do they are either unfounded or uncogent depending on the kinds of argumentation unfounded or conversely if an argument is unfounded or uncogent it has one or more false premises or it contains a fallacy yes has one or more fallacy premises or it contains a fallacy ሊይዝ ይችላል አሁን እዚህ ጋር እንደምታዩት it has one or more false premises or when it contains a fallacy argument unsound ሊሆን argument ነው ወይም ደግሞ ኮንጀንት ነው አጥጋቢ አይደለም አንኮንጀንት ነው የምንሰጠው ምክንያት የሆነ ላጠፈ ለምሳሌ ትምህርት ቤት ቀርተን ለመምራችን ኦኬ ቲቸርዬ እንደዚህ ሁኜ ነው መንገር እንደዚህ ነው ማለት እኛ ራሱ ድክም የሚልን አጋጣሚ ይኖራል because አጥጋቢ ሆነ ምላሽ ስላልሆነ ወይም ደግሞ የምንሰጣቸው እነዚህ ፐርሚስ
አጠቃላይ አርጊውመንቱ ምን ስላልሆነ አንሳውንድ ወይም አንኮንጀንት የሚለው ከዛ አንፃር ነው አጥጋቢ ሆነ አይደለም ያ አጥጋቢ የማይሆነው በምንድነው በሁለት ምክንያቶች ሊሆን ነው የሚችለው አንደኛ ዋን ኦር ሞር የሆነ ፎርስ ፐርሚስ ሲሆን ከምናቀርባቸው ፐርሚሶች ውስጥ ፎርስ ፐርሚስ ካለ ወይም ደግሞ አጠቃላይ የሚያዘ ከሆነ ፋላሲ ከሆነ አሁን እዚህ ጋር እንድትረዱ የፈለኩት ነገር ምንድነው ፋላሲ ስንል በኮንክሉዥን እና በፐርሚስ መካከል የሚኖር ሪሌሽንሺፕ ውስጥ ዲፌክት ሲኖር ነው ብለናል yes ግን ምን አይደለም ፐርሚሱ ፎርስ ስለሆነ ብቻ ፋላሲ ነው እንሉ አንችልም ኢስ ሜሪሊ ነው አይደል አዘዛን ሜሪሊ ፎርስ ፐርሚስ ነው ፋላሲ የምንለው yes ስትራክቸራል ወይም ደግሞ ሪዝኒንግ ላይ ሚስቴክ ሲኖር ብቻ ነው ፋላሲ የሚኖረው እንጂ ፎርስ ፐርሚስ ስላለን ያ አርጊውመንት ፋላሲ ነው እንሉ አንችልም ማለት ነው ይሄን ከዚህ አንፃር በደንብ እንድትረዱት እቺ አረፍተ ነገር በደንብ ግልጽና ትገልጻለች ቢያስባለሁ if an argument is unfounded or uncongent it has one or more force permis አሁን ለየው አንድ ወይም ደግሞ ከአንድ በላይ የሆነ force permis ይዟል yes uncongent ለማለት ይሄ በሌላ force permis መያዝ ፋላሲ እንደማያስብል አየን ማለት ነው or it contain a fallacy or ወይም ደግሞ ሁለቱንም የሚይዝ ይሆናል ማለት ነው እዚህ ይሄ more fallacy አየን types of fallacy formal and informal ከዚህ በኋላ ያሉት ደግሞ እንግዲህ types of fallacy ነው ብዙ አይነት types of fallacyዎች አሉ እነሱን ከዚህ በኋላ በሚኖረው ቪዲዮ በደንብ የምናይ ይሆናል ከተመቻችሁ ላይክ እና ሼር ማድረጋችሁን አትርሱ እንዲሁም ሰብስክራይብ ማድረግ የቤተሰብ አባል ሁኑ ስለነበረን ጊዜ አመሰግናለሁ thank you